ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምናምሽታችኋል። የወቅታዊ ዝግጅታችን ጀምሯል። ተስፋዬ ከበደና ዳዊት መስፍን ወቅታዊ ዝግጅታችንን በመምራት አብረናችሁ እንቆያለን። ለዛሬ የመረጥነው ርዕሰ ጉዳይ ደግሞ ሽብርተኛው የህወሓት ቡድን ጥቅምት 24 በሰሜን እዝ የመከላከያ ሰራዊት ላይ ጥቃት ከመፈጸሙ አስቀድሞ መስከረም 30/2013 ዓ.ም በጥብቅ የሚያዝ በሚል በመቀሌ የህወሓት ጽህፈት ቤት ባዘጋጀው ሰነዱ ህልውናውና ህልሙ እንዲሁም እቅዱ ኢትዮጵያን ማፈራረስ እንደሆነ በግልጽ አስቀምጧል። በዚህ በጥብቅ የሚያዝ ሲል ባሳተመው ሰነዱ ላይም ለረዥም ዓመታት ሲያልመው የነበረውን በፈራረሰች ኢትዮጵያ ላይ ታላቋን ትግራይ የመመስረት ህልሙን እውን ለማድረግ ምን ማድረግ እንዳለበትም በግልጽ አስፍሯል። ሽብርተኛ ቡድኑ ኢትዮጵያን ለማፈራረስም በርካታ ስራዎችን ሰርቷል። በርካታ እቅዶችንም አቅዶ ያልተሳካለት ሁኔታዎችም ያሉበት ሁኔታዎችን ማየት እንችላለን። ያው ሰነዱን መመልከትም በቂ ነው። ከዚህ ጋር በተያያዘ ሰነዱን አስመልክቶ እኛም በአንድ ሶስት ወይም አራት ነጥቦች ላይ ልንወያይ እዚህ ስቱዲዮ ተገኝተናል፣ እኔና ዳዊት መስፍን። ዳዊት፣ እንደው ለመጀመሪያ ያክል በዚህ የሰነድ ግምገማ ላይ በዛን በወቅቱ ሰነዱ ባስቀመጣቸው ወቅት ማለት ነው፣ በሀገሪቱ አጠቃላይ ቀውስ አለ፣ ኢኮኖሚያዊ ፖለቲካዊ ቀውስ አለ፣ አለመግባባቶች አሉ፣ መንግስትና ህዝብም የተጋጩበት የተነጠሉበት ሁኔታ አለ የሚል ግምገማን አስቀምጧል። ከሱን ጀምረና ወደ ሌሎች ነጥቦቻችን እንመጣለን። አመሰግናለሁ። ይሄ የስትራቴጂካዊ ሰነድ 86 ገጽ ያለው ነው እና በጥብቅ የሚያዝ ተብሎ የተዘጋጀ ሰነድ ነው። በአጠቃላይ የሚያስቀምጠው ሀገራዊ ግምገማ አለው፣ ቀጠናዊ ግምገማ አለው፣ አለም አቀፍ ግምገማ አለው። በመጨረሻም ሊሰራ የሚፈልገው ጉዳይ ከአሁን በፊት የሰራቸውና ከዛ በኋላ በድርጅቱ ሊሰሩ የታሰቡ ጉዳዮችን ነው እንግዲህ አሸባሪ ህወሓት በዚህ ሰነድ ላይ ያስቀመጠው። የመጀመሪያው የሀገራዊ ግምገማ የሚለው ነው። እሱ ላይ መጀመሪያ ምንድን ነው የሚለው? በፌዴራል መንግስት በኢትዮጵያ መንግስትና በህዝቦች መካከል ከፍተኛ የሆነ አለመግባባትና መነጣጠል አለ። ሀገሪ ውስጥ ከፍተኛ የሆነ የፖለቲካ ቀውስ አለ፣ የኢኮኖሚ ቀውስ አለ፣ የጸጥታ ችግር አለ። በኢትዮጵያ ብሔር ብሔረሰቦችና ህዝቦች መካከል ከፍተኛ የሆነ አለመግባባትና ግጭት አለ። ስለዚህ በዚህ ወቅት አለመግባባቱን እና ግጭቱን እንደዚሁም ደግሞ በህዝብና በመንግስት መካከል ያለውን አለመተማመንና በኢትዮጵያውያን መካከል እርስ በርስ ያለውን አለመተማመን መነሻ በማድረግ ማጥቃት የምንፈልገውን ኃይል ማጥቃትና ማሳካት የምንፈልገውን ግብ ማሳካት እንችላለን ብሎ አስቀምጠዋል። ሁለተኛው እንደሚታወቀው በመስከረም ወር ስለሆነ ሰነዱ የተዘጋጀው የራሱ ሰነዱ የግርጌ ማስታወሻ ላይ እንደተጻፈው በኢትዮጵያ ውስጥ ስድስተኛው ጠቅላላ ምርጫ እንዳይካሄድ ማድረግ እና ምርጫው ካልተካሄደ ደግሞ ሀገሪቱ ህጋዊ ተቀባይነት ያለው ህጋዊ ቅቡል የሆነ ወይም ደግሞ ሌጅቲሜት መንግስት አይኖርም። በዚህ ምክንያት ሀገሪቱ ወደ ከፋ ቀውስና ወደ ከፋ አለመግባባት ውስጥ ትገባለች፣ ወደ ስርዓት አልበኝነት ትገባለች። በዚህ ጊዜ እኛ የምንፈልገውን ነገር ማሟላት እንችላለን የሚል ሀገራዊ ግምገማ ላይ ነው ያስቀመጠው ማለት ነው። ስለዚህ የመጀመሪያው ግምገማ የነበረው በሀገር ውስጥ ያለውን ሁኔታ የገመገመ ነው። ስለዚህ ኢትዮጵያን በግምገማ መሰረት በሰነዱ ያስቀመጠው ምንድን ነው? በህዝቦች መካከል አለመግባባት የነገሰባት፣ ፖለቲካዊ ግጭት፣ ፖለቲካዊ አለመግባባት ያለባት፣ የከፍተኛ የሆነ የጸጥታ ችግር ያለባትና በኢኮኖሚ ከፍተኛ የሆነ ድቀት ውስጥ ያለች ሀገር ነች። በቀጣይ ይሄኛው ችግር እንዳይፈታ ደግሞ መንግስት አልባ ህጋዊ መንግስት እንዳይኖር፣ ህጋዊ መንግስት እንዳይኖር ደግሞ ምርጫ እንዳታካሄድ ማድረግ የሚሉ እንደዚህ አይነት ግምገማ ነው ያስቀመጠው። ነገር ግን ይህንን ግምገማ ፉርሽ የሚያደርግ ሂደቶች ነበሩ አይደለም? ለምሳሌም የመከላከያው ላይ ጥቃት ከማድረሱ በፊት በሀገሪቱ እስከ 114 የሚደርሱ ግጭቶች ነበሩ። ከዛ በኋላ ግን ግጭቶች አልተስተዋሉም። በውስጣዊ ግጭቶች የሀገር መከላከያውን ቢሆን ለዚህ መንግስት ያለው መከላከያው ነው እና መከላከያውን ማፍረስ አለብኝ የሚል ሂደት ነበረው። ሰነዱ ላይ በግልጽ ያስቀመጠው እስኪ እሱን የምንየው በዚሁ ሰነዱ ላይ ሌላው ያስቀመጠው ነገር ምንድን ነው? ያው ብልጽግና ፓርቲ የሚባለው አራት በቀድሞ አደረጃጀት መሰረት አራት ብሔራዊ ድርጅቶችና አምስት አጋር ድርጅቶች በጋራ ኢህአዴግና አጋር ድርጅት ተብሎ ሀገር ሲመሩ ነበረ። ብልጽግና ፓርቲ ሲመጣ ግን ሁሉም እኩል በኢትዮጵያ ላይ የመወሰን መብት ስላለው አንድ ወጥ የሆነ ፓርቲ እንመስርት ተብሎ ሲመጡ ህወሓት በወቅቱ አልፈልግም ብሎ ከመውጣት ውጭ አጋርና ብሔራዊ ድርጅት የሚባሉት የፈጠሩት አንድ ሀገር አቀፍ ፓርቲ ነው። ግን ምን ይላል ሰነዱ ላይ? ይሄኛውን ፓርቲ በፈጠሩት ድርጅቶችና አመራሮች መካከል ከፍተኛ የሆነ አለመግባባት አለ። የአመራር ክፍተት ተፈጥሯል። መንግስታዊ ስርዓቱን ሊያስቀጥል የሚችል አደረጃጀት የለም። አሁን ኢትዮጵያና የፌዴራል መንግስቱ የቆመው በመከላከያው ኃይልና አቅም ነው ብሎ አስቀምጧል። ይሄ ሰነዱ ላይ የተቀመጠ ነው። የዚህ ትርጉሙ ምን ማለት ነው? ኢትዮጵያን ለማፍረስ ኢትዮጵያ የቆመችበትን መሰረት መናድ ያስፈልጋል ብሎ ገና መስከረም ላይ ነው ያስቀመጠው ማለት ነው። መስከረም በዚህ ሰነድ ካስቀመጠ በኋላ ጥቅምት 24 ቀን
የፌደራል የኢፌድሪ መከላከያ ሰራዊት 80% ትጥቁን ያዘ ከፍተኛ የሰው ኃይል ያለውን የሰሜን እዝን ከእዝ ጀምሮ እስከ እያንዳንዱ የማዘጃ ጣቢያና ነጥብ ድረስ ጥቃት አድርሷል። መስከረም ላይ ግምገማ ምን ብለው ነው ያስቀመጡት? የዚህ ሀገር ዋና ዋስትና አሁን ሀገሩም ቆሞ ያለው መንግስትም ተደግፎት ያለው መከላከያ ነው። በርግጥ የሳሳተ ግምገማ አለው። የተሳሳተ ግምገማ እንኳን ቢኖር ግን ይሄን ሀገር ለማፍረስ ግን መከላከያን መምታት የፈለገው ይሄን ሀገር ለማፍረስ እንደሆነ ያስቀምጣል። ሁለተኛው ግምገማ የተሳሳተ መሆኑ ነው። አንዱ በኢትዮጵያ ብሔር ብሔረሰቦችና ህዝቦች መካከል እርስ በርስ አለመግባባትና ግጭት አለ ይላል። ግጭት ነበረ። አንተ ቀደም ሲል እንዳነሳው የህግ ማስከበር እርምጃ ከመወሰዱ በፊት 114 ግጭቶች ተከስተዋል በመላ ኢትዮጵያ። እነዚህን ግጭቶች ሲያቀናብርና ሲመራ የነበረው አሸባሪ ቡድን ነው። ስለዚህ ግጭታቸው ግጭት መኖሩን ማወቅ ብቻ አይደለም፣ የግጭቱ ፈጣሪ እኮ እሱ ነው። ስለዚህ ይሄኛውን ጉዳይ እሱ የሚያቀነባብረው ግጭት እንዳለ ስለሚያውቅ ግምገማው ላይ ያስቀመጠው ግጭት አለ ብቻ ሳይሆን የምንፈጥረው ግጭትም አለ ብሎ ነው ያስቀመጠው። የፈጠሩት ግጭቶችም ነበር። ሌላው ሰነዱ ላይ ምን ብሎ አስቀምጧል? ትምክተኛና ጠባቡ ኃይል በተፈጥሮ የማይግባባ ስለሆነ መጋጨቱ አይቀሬ ነው ብሎ አስቀምጧል። ያው ቃል በቃል ነው ይሄ በቃል የሚጽፈው። ይሄ ትርጉሙ ምን ማለት ነው? በህወሓት በአሸባሪ ህወሓት አጠራር ትምክተኛ የሚባል ህዝብ አለ፣ የአማራ ህዝብ ነው። ጠባብ የሚባል ህዝብ አለ፣ የኦሮሞ ህዝብ ነው። አሁን ትምክተኛና ጠባቡ ይጋጫሉ ሲል የኦሮሞና የአማራ ህዝብ ይጋጫል ማለት ነው። ይሄኛውን በሀሳብ ደረጃ ያስቀመጠ ሳይሆን በተግባር መሬት ላይ ሲሰራ የነበረ ነው። ከ114 ግጭቶች መካከል 37ቱ ኦሮሚያ ክልል ላይ የተፈጠሩ ናቸው። ከ20 በላይ የሚሆኑት አማራ ክልል ላይ የተፈጸሙ ናቸው። ሌሎቹ ቤኒሻንጉል ጉሙዝ ላይ የተከሰቱ ናቸው። ሌሎቹ ደቡብ ክልል ላይ የተከሰቱ ናቸው። ቀሪዎቹ ሶማሌና አፋር ክልል ላይ የተከሰቱ ናቸው። አማራ ክልል ላይ የተፈጠሩት ግጭቶች የአማራና የኦሮሞ ህዝብ የሚኖርበት የኦሮሞ ብሔረሰብ ልዩ ዞን ላይ ነው። ሌላው ኦሮሚያ ላይ ግጭት የተፈጠሩበት የአማራና የኦሮሞ ህዝብ በብዛት የሚኖርባቸው አካባቢዎች ናቸው። ሌሎቹ በአዲስ አበባ ዙሪያ ያሉ ከተሞች ናቸው። ስለዚህ ግጭት አለ ብሎ ሲናገር የሚፈጥረውም ሊፈጥረው ያዘጋጀውም የተቀበረ ቦምብ ስላወቀ ነው። ግን የዚሁ ሊሳሳተ ድምዳሜ መጨረሻ ላይ ምንድን የሆነው ኢትዮጵያውያን አንድ አይደሉም ባለበት ወቅት የመከላከያ ሰራዊትን መትቶ ይሄን ሀገር አፍርሼ ህልሜን አሳካለሁ ባለበት ወቅት ጥቅምት 24 መከላከያ ሰራዊቱን አጥቅቶ እንደዚህ አይነት የክህደት ፈጽሞበት በ17 ቀን ውስጥ መከላከያ ሰራዊቱ እውነትም በሰነዳቸው ላይ እንዳስቀመጡት የኢትዮጵያ የህልውና መሰረት መሆኑን አሳየ። በ17 ቀን ውስጥ መቀሌን ተቆጣጠረ። አንድ አይደለም እርስ በርሱ ይባላል ይጋጫል ያሉት ህዝብ አንድ ሆኖ ተነሳ። ስለዚህ የተሳሳተ ግምገማ ነበራቸው። የተሳሳተ ግምገማቸው ህዝቡ አንድ ሆኖ መከላከያው ደጀንና ጠንካራ ሆኖ ሳያቸው ሌላው ምርጫው እንዳይካሄድ ማድረግ ነበረ። በነገራችን ላይ ግጭቶቹ የሚያስፈልጉት አንዱ አለመረጋጋት ስላለ ምርጫ እንዳይካሄድ ማድረግ ነበረ። ምርጫ ተካሄደ። እንደውም ምናልባትም ኢትዮጵያውያን በብዛት በፍላጎታቸው በነፃነት ድምጽ የሰጡበትና የፈለጉትን ፓርቲ የመረጡበት ነው። ስለዚህ ይሄኛውን ፍሩሽ ያደረገ። ስለዚህ ግምገማው ነባራዊ ሁኔታውን ከማወቅ ሳይሆን ሊፈጥራቸው የሚችሉ ግጭቶችን እየፈጠራቸው የነበሩ ግጭቶችንና መከላከያ ሰራዊትን በማጥቃት በቀላሉ ይሄን ሀገር የማፍረስ ስሌትን መሰረት ያደረገ ቅዠት ወይም ደግሞ ህልሙን ያስቀመጠበት ሰነድ ነበረ። ግን ሰነዱ ግን የሚያስቀምጠው የቀደም ሲል ያነሳናቸው ስለዚህ ሀገራዊ ጉዳይ ላይ የነበረው ግምገማ ይሄ ነው። አዎ፣ ድምዳሜው የሚያሳየውም ራሱ በሰራቸው መነሻ ሀሳቦች ድምዳሜዎች ያሉት አይነት ሂደት ነው ያለው። ወደ ሌላ ነጥባችን እንምጣና እንደው የዚህ ቀጠናዊ ይዘቱን ደግሞ እንየው። ቀጠናዊ ግምገማውም ከዚህ ከአካባቢ ይነሳና ከሀገራት ጋር ያለው መንግስት ግንኙነቱ ምን ይመስላል የሚለውን እንዲሁም ደግሞ ያው እኛ ጋር ያሉ ብሔሮች በጎረቤት ሀገራትም ያሉ ብሔሮች አሉ እነሱንም አገናኝቶ አስፍቶ ጦርነቱን ወደ ቀጠናዊ የማሻገርም ህልምም ነበረው እዚህ ሰነድ ላይ እና ቀጠናዊ ግምገማውንም በዚሁ ነው። ቀጠናው ላይ ሲያስቀምጥ መጀመሪያ የኢትዮጵያ ጎረቤት ሀገራትን የተመለከተ ኢትዮጵያ ከጅቡቲ፣ ከኬንያ፣ ከደቡብ ሱዳን፣ ከሶማሊያ፣ ከሱዳን ጋር ያላት ግንኙነት ምን ይመስላሉ ግምግሞ አስቀምጠ። በሚገርም ሁኔታ ኢትዮጵያ ከኤርትራ በስተቀር ከሌሎች ጎረቤት ሀገራት ጋር በሙሉ የተጣላች እና የማትፈለግ ሀገር ሆናለች ብሎ ነው ዲፋይን አድርጎ ያስቀመጠው። ከነዚህ ሀገራት መካከል ለእኛ አላማና ፍላጎት የሚሆኑም ብሎ ሀገራትን ደግሞ በቅደም ተከተል አስቀምጧል። ቀዳሚ ለእኛ የምትጠቅመንና የምታስፈልገን ብሎ ያስቀመጠው ሀገር ሱዳንን ነው። ከዛ ሱዳን ለምን እንዳደረጉ በኋላ ላይ እናነሳለን። ቀጥሎ ያስቀመጠው ጅቡቲ ነው።
ከዛ ቀጥሎ ያስቀመጠው ኬንያን ነው። ከኢትዮጵያ መንግስት ጋር የተሻለ ግንኙነት አለ ብሎ ብቻኛ ያስቀመጣት ሀገር ሶማሊያ ነው። ይሄኛው ለምደን ያደረገው ብለን እናስብ። ሱዳን ከኢትዮጵያ ጋር የመሬት ይገባኛል ጥያቄ ስላለውና መሬቱን ማስመለስ ስለሚፈልግ ከኢትዮጵያ መንግስት ጋር ወደ ግጭት ይገባል። በሌላ አነጋገር ሱዳን የሚያነሳው የመሬት ይገባኛል ጥያቄ ባሸባሪ ህዋት እይታ ህጋዊ ነው ማለት ነው። ግን የኢትዮጵያ ሉዓላዊ መሬት ነው። በነገራችን ላይ ወደ ኋላ ወደ ታሪክ ልመልስልን። የህዋት ሲመሰረት የሎጂስቲክስ፣ የዲፕሎማሲ፣ የስልጠና እና የፕሮፓጋንዳ የሚዲያ ፕሮፓጋንዳ ድጋፍ ሲሰጥ የነበረው የሱዳን መንግስት ነው። ያኔ የተገባቡት ቃል ምንድን ነው? እኛ በዚህ ትግል ውስጥ ትግራይ ነጻ ብናወጣ ከኢትዮጵያ የምትፈልጉትን መሬት ታገኛላችሁ፣ መንግስቱን ኢትዮጵያ የምንመራ ከሆነ ደግሞ የምትጠይቁት መሬት ይመለስላችኋል። ሶ ቀድሞ የነበረ ስምምነት አለ። ይሄን ጥያቄ እንደሚያነሱ ያውቃሉ። ይሄን ጥያቄ በዚህ ሰዓት ቢያነሱና ኢትዮጵያን ቢያጠቁም ሁለቱ እንደሚተባበሩ ያውቃሉ። ከዛም እንደተፈጠረ ልንገር፣ ጥቅምት 24 የመከላከያ ሰራዊት በአሸባሪው ህወሓት ተመቶ ከሶስት ቀን በኋላ የሱዳን ጦር ድንበር ተሻግሮ የኢትዮጵያ ሉዓላዊ ግዛትን ወሮ ይዟል። ወደ ውስጥ 50 እና 40 ኪሎ ሜትር ዘልቆ ገብቷል። ይሄን ያደረገው ጥቅምት 27 አይደለም፣ ያን መሬት እንትን ያለው የገባበት ከዛ በፊት ተዘጋጅቶ ነበረ። ይሄ ማለት ምን ማለት ነው? እዛ ያለው መከላከያ ኃይል የህግ ማስከበር ዘመቻው ተፈጥሮ የሰሜን እዝ ስለተመታ ወደዛ እንደሚሄድ ያውቃሉ ማለት ነው። በሌላ አነጋገር የሰሜን እዝ እንደሚመታ ሱዳኖች ቀድሞ ያውቃሉ። ማን የነገራቸው? ህወሓት ነው ማለት ነው። ሶ ይሄ ሰነድ ያን ነው እንደገና ቁልጭ አድርጎ ያስቀመጠው። አሁን ወደ ነባራዊ ሁኔታ ደግሞ እናምጣ። ሱዳን የምትጠቅመን ክፍት የሆነ የመንቀሳቀሻ ኮሊደር እንድናገኝ ታስችለናለች። ምክንያቱም ከሱዳን ጋር ድንበር እንጋራለን። አሁን ምንድን ነው እየተባለ ያለው? የሁመራ ኮሊደር ይከፈት። በሁመራ ኮሊደር አሸባሪ ህወሓት ባለፉት ሁለት ወራት በጣም ብዙ ተደጋጋሚ ጥቃቶችን አድርጓል። እየተደመሰሰና እየከሸፈበት ነው እንጂ። ስለዚህ ከሱዳን ጋር ውላላቸው ማለት ነው። ከሱዳን ጋር ቲፒኤልኤፍ ከተባበረ፣ ከሱዳን ጋር የምትተባበር ሌላ ሀገር አለች፣ ግብጽ ነች። ግብጽና ሱዳን የሰሜን እዝ ከመጠቃቱ ከሳምንታት በፊት የጋራ የጦር ልምምድ ሲያደርጉ ነበር። 15,000 የግብጽ ጦር ለጋራ ልምምድ ከነ ጦር መሳሪያው መጥቶ ጦር መሳሪያውን ትቶ ነው የወጣው። ያን ጦር መሳሪያ ለሱዳን ነው የሰጠው። ያን ጦር መሳሪያ ሱዳን ምንም አታደርገውም፣ ኢትዮጵያን የምትወጋበት። ስለዚህ በቲፒኤልኤፍና በሱዳን መካከል እንደዚህ አይነት ስምምነት ነበረ ሰነዱ ላይ እሱን ያስቀመጠው። ሌሎቹ ሀገራትን በተመለከተ ግን ደግሞ የተሳሳተ ድምዳሜ ነበራቸው። ከጅቡቲ መንግስት ጋር የጅቡቲ መንግስትና የኢትዮጵያ መንግስት አይግባብም ብለው ነበር ያስቀመጡት። ግን የጅቡቲ ፕሬዚዳንት እስማኤል ኡመር ጊሌ የህግ ማስከበር ዘመቻው ሲጀመር ይሄ የኢትዮጵያ ውስጥ ጉዳይ ነው፣ የፌዴራል መንግስቱ እየወሰደ ያለው የህግ ማስከበር ዘመቻም ትክክል ነው ያለው። በእነሱ ግምገማ ግን ጅቡቲ ከእኛ ጋር ተባብራ ኢትዮጵያን በማፈራረሱ ትሳተፋለች ብለው ነበር አስቤ ነበር። አዎ፣ ያ ከምን የመጣ ነው? ኤርትራና ጅቡቲ በሚጋሩት ድንበር ምክንያት ቅራኔ ውስጥ አሉና ያው ጅቡቲ ዞሮ ዞሮ የኔ ደጋፊ ነች የሚል እይታም ስላለ፣ ምክንያቱም በኢትዮጵያና በኤርትራ መካከል ስምምነት ሲደረስና በኢትዮጵያና በኤርትራ መንግስት መካከል መልካም የሆነ ግንኙነት ሲመሰረት ጅቡቲ በሁለቱ ግንኙነት ሳትደሰት ቀርታ እኛን ትደግፋለች ነበር የሚለው። የኢትዮጵያ አቋም ግን እንደዛ አልነበረም። በኢትዮጵያና በኤርትራ መካከል ሰላም በሰፈነ በማግስቱ በጅቡቲና በኤርትራ መካከል ሰላም እንዲሰፍን፣ በሶማሊያና በኬንያ መካከል ሰላም እንዲሰፍን፣ በሱዳን መካከል የእርስ በርስ አለመግባባት ሲፈጠር ሰላም እንዲሰፍን ነው ስታደርግ የነበረችው። ይሄ በእርግጥ ይሄ ሰነድ በነገሌና በነገሌ ሀገራት መካከል አለመግባባት አለ የሚለው ከሀሳባቸው ብቻ ሳይሆን ከባህሪያቸው የሚመነጭ አንዱ ግምገማቸው የነበረው ይሄ ነው። እንዳሉት ሱዳን የነሱ አጋር ሁን፣ አሁን ኢትዮጵያን በኢትዮጵያ ላይ ኢትዮጵያን ከኋላ የወጋች ሀገር ነች ሱዳን፣ የሱዳን መንግስት ምንም ጥያቄ የለውም። ሌሎች ሀገራትን በተመለከተ ግን የኢትዮጵያ ሉዓላዊ አንድነትና የኢትዮጵያ መንግስት እየወሰደ ያለውን እርምጃ የሚደግፉ ናቸው። ሰነዱ ላይ ያስቀመጡት ግን በግልጽ አሁን ከሱዳን ጋር እያደረጉት ያለውን ነገር ቀድሞ የተዘጋጁበትና ያሰቡበት እንደሆነ የሚያሳይ ነው። መልካም ዳዊት። ሌላው እንግዲህ የታላቁን የህዳሴ ግድብ አስታኮ አጠቃላይ የምዕራባውያኑን ተጽዕኖ መጠቀም ላይ ነው
እዚህ ላይ ይሄ ሰፋ ያለ እይታ ያለው ነው። በተለይም እዚህ ላይ ትልቋ ተዋናይ ግብጽ ነች። አጋር የሚያደርጋቸውም ይሄ ሐሳብ ነው። አጠቃላይ የምዕራባውያንን የመጠቀም ሂደቱን ደግሞ እንየው። ምክንያቱም ህወሓት ራሱ ያቀዳቸው አካሄዶች ስለነበሩ ማለት ነውና የነሱን ጫና ለራሱ የማድረግ ሂደቱን በተለይ ደግሞ ከግብጽ በኩል ያለውን ድጋፍ ለማግኘት የሄደበትንም አቅጣጫ ብናየው። አዎ፣ ያው ሰነዱ ላይ የተቀመጠው በምዕራባውያን ሀገራትና በኢትዮጵያ መካከል ያለውን ግንኙነት በተመለከተ በወቅቱ ዶናልድ ትራምፕ ለፕሬዝዳንታዊ ምርጫ ሲወዳደር ይዞት የነበረው የመወዳደሪያ ትልቁ መልእክት በመካከለኛው ምስራቅ ዘላቂና አስተማማኝ ሰላምን በመፍጠር የእስራኤልን እና የአሜሪካን ብሔራዊ ጥቅም ማስጠበቅ የሚል ነበር። ሰነዱ ላይ ቃል በቃል እነዚህን ያስጠቀመው የእስራኤልን ብሔራዊ ጥቅም ማስጠበቅ የሚቻለው እስራኤል አሁን የያዘችውን ግዛት ይዛ ፍልስጤም ደግሞ የቀረውን ግዛት ትይዝና ሉዓላዊ ሀገር ትሆናለች። ይሄን ለማድረግ ግን የአረብ ሀገራት መደገፍ አለባቸው። የአረብ ሀገራት እንዲደግፉ ደግሞ ግብጽ መደገፍ አለባት። ግብጽ ይሄ ቤት ስራ ሲሰጣት እኔ ይሄን እንድደግፍላችሁ እስራኤል የያዘችውን ወራም ቢሆን የያዘችውን ግዛት ይዛ ፍልስጤም የያዘቻትን ትንሽ መሬት ይዛ ሉዓላዊ ሀገር የመሆኗን ጉዳይ ስምምነት በአረብ ሀገራት እንዲያገኝ ከፈለጋችሁ በታላቁ የህዳሴ ግድብ ጉዳይ ላይ ጣልቃ ግቡ ብላ ለአሜሪካ ጥያቄ ያቀረበች ደህና እየተካሄደ ባለው ድርድር ላይ የአሜሪካ መንግስት ጣልቃ ገባ። ወርልድ ባንክ ይግባለ፣ የአውሮፓ ህብረት ይግባለ። ሰነዱ ላይ ምንድነው የሚለው? ሁለት አማራጭ አስቀመጠ አሸባሪ ህወሓት። የኢትዮጵያ መንግስት የሀገሪቱን ብሔራዊ ጥቅምና ሉዓላዊነት አሳልፎ በሚሰጥ መንገድ የታላቁ የህዳሴ ግድብን ድርድርና የውሃ ሙሊትን የሚያስተጓጉልና የሚያደናቀፍ ስምምነት ከፈረመ የኢትዮጵያ ህዝብ በመንግስት ላይ እንዲነሳ እናደርጋለን። የኢትዮጵያ መንግስት የሀገሪቱን ብሔራዊ ጥቅም አሳልፎ በማይሰጥ መንገድ ለምዕራባውያንና ለአሜሪካ አልንበረከክም ብሎ አስገዳጅ ስምምነት ባለመፈረም የውሃ ሙሌቱን የሚያከናውን ከሆነ ምዕራባውያን ሀገራት በሱ ላይ ይነሱበታል፣ እኛም አብረን በሱ ላይ እንነሳለን። ሁለት አድቫንቴጅ ሶ ጉዳያቸው የታላቁ የህዳሴ ግድብና የዚህ ሀገር ብሔራዊ ጥቅም አይደለም፣ የራሳቸው ጥቅም ነው። መጨረሻ ላይ የሆነው ምንድን ነው? የኢትዮጵያ መንግስት እና ኢትዮጵያውያን በታላቁ የህዳሴ ግድብ ጉዳይ ላይ አንደራደረው አሉ። ሁለቱንም የውሃ ሙሌት በተቀመጠለት ጊዜ አከናወኑ። አስገዳጅ ስምምነት ፈርሙ ተባሉ፣ እስካሁን ድረስ አልፈረሙም። ይሄን ምክንያት አድርጎ ምዕራባውያን ሀገራት ጫና እያደረጉ ነው። ምዕራባውያን እያደረጉ ያለው ጫና ከዚህ ጋር የተሳሰረ ነው። በሰነዱ ላይ እንደተቀመጠው በታላቁ የኢትዮጵያ ህዳሴ ግድብ ላይ ኢትዮጵያ የሚኖራት አቋም ብሔራዊ ጥቅሟን አሳልፎ አለመስጠት ነው። በዚህ መሰረት ታላቁ የኢትዮጵያ ህዳሴ ግድብን በተገባው ቃና በተቀመጠው ጊዜ መሰረት ሁለቱም የውሃ ሙሌት ተከናወነ። በዚህ ጊዜ ምዕራባውያን ጫና ማድረስ ጀመሩ። አሁን የሰሞኑ ከትናንት ወዳ የአሜሪካ ፕሬዚዳንት ጆ ባይደን የፈረሙት የኤግዚኪቲቭ ኦርደር የሚያሳየው ምንድን ነው? በኢትዮጵያ ላይ ባለው ግጭት ላይ ተሳታፊ በሆኑ አካላት ላይ እርምጃ ወይም ደግሞ ማዕቀብ መጣል የሚለው ሀሳብ የመጣውም ከዚህ የመነጨ ነው። ስለዚህ መጀመሪያ በሰነዱ ላይ እንደተቀመጠው በታላቁ የኢትዮጵያ ህዳሴ ግድብ ላይ የኢትዮጵያን ብሔራዊ ጥቅም የኢትዮጵያ መንግስት አሳልፎ የማይሰጥ ከሆነ ምዕራባውያን ጫና ሊያሳድሩበት እንደሚችሉ ስለሚያውቁና ከዚህ ጫና ጋር እንደሚተባበሩ ቀድሞ ሰነዳቸው ላይ አስቀምጠዋል። አሁን ምዕራባውያን እሱን እያደረጉ ነው። እነሱም ከእነሱ ጋር እየተባበሩ ነው ያለው። የኢትዮጵያ መንግስትና ኢትዮጵያውያን ያደረጉት ነገር ምንድን ነው ግን? ይሄኛውን ብሔራዊ ጥቅማቸውን አሳልፎ ባለመስጠት ጸንቶ መቆም ነው፣ ምንም አይነት ጫና ቢመጣ። ስለዚህ ሰነዱ ላይ የተቀመጡት ነገሮች በሙሉ ዋና ግባቸው መጨረሻ ላይ ኢትዮጵያን ማፈራረስ፣ ጠንካራ መንግስት እንዳይኖራት ማድረግ፣ በግጭት ውስጥ እንድትኖር ማድረግ፣ ኢኮኖሚያዊ የደቀቀ እንዲሆን ማስቻልና የመጨረሻ ግባቸው ይሄ ኢትዮጵያ የምትባለውን ሀገር ፈራርሳ ማየት ነው። ሰነዳቸው ላይ ያስቀመጡት እሱ ነው። የሆነው ግን የተገላቢጦች ነው። ይህን ሁሉ ያደረጉት ኢትዮጵያውያን እነሱ እንደገመቱት ሳይሆን ኢትዮጵያውያን ባላቸው ጽናት፣ ባላቸው ትስስርና ባላቸው ጠንካራ ሀገር የመፍጠር ፍላጎት ላይ እያደረጉት ባለው ርብርብ ነው። አዎ፣ በዚህ ውስጥ የራስን ፍላጎት ማስፈጸም ሀገር የምትባለዋን ትግራይ መመስረትም የሚል እዚህ ሰነድ ውስጥ ይገኛል። እንግዲህ ዳዊት፣ ለነበረን ቆይታ አመሰግናለሁ። ተመልካቾቻችን፣ በዛሬው ወቅታዊ ጉዳያችን ለማየት የሞከርነው የትግል ልዩ ምዕራፍ እድገቶችና የምከታችንን ቀጣይ ስትራቴጂዎች፣ ስልቶችና አቅጣጫዎች በሚል መስከረም 30 2013 ዓ.ም በጥብቅ የሚያዝ በሚልም በመቀለ የህወሓት ጽህፈት ቤት ባዘጋጀው ሰነድ ላይ ነው ውይይት ያደረግነው። ውይይቱን በማድረግ ተስፋ የከበደና ዳዊት መስፍን አብረናችሁ ቆይተናል። ከቀሪ የፋና ዝግጅቶች ጋር መልካም ቆይታ እንዲሆንላችሁ እንመኛለን። መልካም ጊዜ።